ሰላም እንዴት ናቸው ተማሪዎች በዛሬው ትምህርታችን ስለ አቶሚክ ቴዎሪ እናያለን የአቶም ፅንስ ሀሳብ ዳልተን አንዱ የአቶሚክ ቴዎሪ እንዲያደግ ትልቅ ደረጃ ላይ እንዲደርስ ካደረጉ ሳይንቲስቶች አንዱ ነው ከሱ በፊት ሁለት ህጎች ነበሩ መጀመሪያ ዳልተን አቶሚክ ቴዎሪ ከመታወቁ በፊት ሁለት ህጎች ነበሩ እነሱን መጀመሪያ ያነ አንደኛው ህግ ዘሎ ኦፍ ኮንሰርቬሽን ኦፍ ማስ የማስ ጥበቃ ህግ ይህ የማስ ጥበቃ ህግ የምነግረን በኬምካል አጸግብሮ ወይም በኬሚካል ሪያክሽን ጊዜ የሪያክታንት ና የፕሮዳክቱ ማስ ኢኩል ነው ነው ማስ ኦፍ ዘ ሪያክታንት ስ ኢኳል ቱ ዘ ማስ ኦፍ ዘ ፕሮዳክት ወይም ስታርቲንግ ማቴሪያሉ ማስ እና በኋላ ያለው የፕሮዳክቱ ማስ እኩል ነው ይላል ለምሳሌ the law of ወይም የማስ ጠበቃ በዚህ ኬሚካል ሪያክሽን ብንመለከት ሚትን ኦርጋኒክ ኮምፓውንድ ከኦክጂን ጋር ሲቀጣጠል ካርበን ዳይኦክሳይድ እና ውሃ ሪሊዝ ያደርጋል ለዚህ ኬሚካል ሪያክሽን ሚትን 16 ግራም ቢሆን ኦክጂን ደግሞ ሁለት ጊዜ 32 ወይም 64 ግራም ኦክጂን ቢያስፈልገን የሪያክታንቱ የሚቴን እና የኦክጂን 16 ደመር 64 ግራም ነው የፕሮዳክቱ ደግሞ ካርበን ዳይኦክሳይድ እና ወተር ካርበን ዳይኦክሳይድ 44 ግራም ቢሆን ወደ ኤንቫይሮንመንት የሚለቀቅ እና የውሃው 36 ግራም ቢሆን የሁለቱ 44 ግራም ስደመር 36 ግራም 80 ግራም ይሆናል ማለት ነው የ ሚቴን እና ኦክስጂን ሪአክታንት ናቸው ኬምካል ሪያክሽን ለማስጀመር የተጠቀም ናቸው ስታርቲንግ ማቴሪያል ናቸው ፕሮዳክታችን ካርበን እና ወተር ነው የሪያክታንቱ ማስ ድምር ውጤት የሚቴን እና በኋላ ካለው የካርበን የወተር ወይም ማስ ድምር ውጤት ጋር ኢኩል መሆን ነው ስታርቲንግ ማቴሪያል ግራም ነው ፕሮዳክቲም ግራም ነው ይሄን ነው ለው ኮንሰርቬሽን ማስ ወይም የማስ ጥበቃ ህግ የምንለው የሪያክታንቱ ማስ ለኬሚካል ሪያክሽን የጠቀምንበት 8 ግራም ነው የፕሮዳክቱ 8 ግራም ነው ማለት ነው ይሄ ከዳልተን በፊት የነበረ ነው ይህንን ህግ መጀመሪያ ፕሮፖስ ያደረገ ዲሞክራትስ ነው ሌለኛ ሁለተኛ ህግ ዘላው ኦፍ ደፊኒት ኮምፖዚሽን ወይም ዘላው ኦፍ ደፊኒት ፕሮፖርሽን

አንድ ካርበን እና ሁለት ኦክሲጂኖች አሉ ፔሪዮዲክ ቴብል ላይ ሂደን ብንመለከት የካርበን አቶሚክ ማሱ 1 12 ግራም ነው የኦክሲጂን አንዱ 16 ነው ስለዚህ በአንድ ካርበን ዳይኦክሳይድ ሞሊኪል ውስጥ ውህድ ውስጥ ሁለት ኦክሲጂን ስላለ ሁለት ጊዜ 16 32 ይሆናል ማለት ነው ስለዚህ በአንድ ዩኒት ኦፍ ካርበን ዳይኦክሳይድ ውህድ ውስጥ 12 ግራም ካርበን እና 32 ግራም ኦክስጂን ያስፈልጋል ሁሌ ለአንድ ካርበን እና ሁለት ኦክስጂኖች አንድ ካርበን ዳይኦክሳይድ ውህድ ይሰጣሉ ከዚህም ለ12 1 ግራም ኦፍ ካርበን 32 ግራም ኦፍ ኦክስጂን ነው የሚያስፈልገን ለምሳሌ የካርበን መጠን በሁለት ብናበዛ ወይም ካርበን ደብል ብናደርገው ሁለት ካርበን ቢሆን እዚህ ጋር የካርበን ማስ የአንዱ 12 ስለሆነ የሁለቱ 24 ይሆናል አሁን የካርበን መጠን ደብል ሆነ ማለት በዛ ልክ የኦክስጂኑ ደብል መሆን አለበት ማለት ነው ለአንድ ካርበን ሁለት ኦክሲጂን የሚያስፈልግ ከሆነ ለሁለት ካርበን ደግሞ አራት ኦክሲጂን ነው የሚያስፈልገ ስለዚህ አራት ጊዜ 16 64 ይሆናል ማለት ነው የካርበንን ማስ ብሶስት ብናበዛው ወይም የካርበን መጠን ሶስት ብናደረገው ትሪፕል ብናደረግ የኦክሲጂንን መጠን በዚህ ልኩ ማለት ነው ለአንድ ካርበን ሁለት ኦክሲጂን የሚያስፈልግ ከሆነ ለሶስት ካርበን ስድስት ኦክሲጂን ያስፈልግና ስለዚህ የኦክሲጂን ማሲም ደብል ይሆናል ማለት ነው አሁን የዚህን ሬሾ ብንመለከት ኦክሲጂን ቱ ካርበን ሬሾ ለእያንዳንዱ ብንመለከት የኦክስጂን ማስ ለካርበን ማስ ብናካፍል 32 ለ12 የካርበን ደብል ስናደረግ የኦክስጂንን ደብል ስናደረገው 64 ለ24 ትሪፕል ስናደረግ 94 ለ36 አጠቃላይ ተመሳሳይ ሬሾ ይሆናል ይህም ኢኩል ማለት ነው 267 ይሆናል ማስ ፕሮፖርሽኑ ማለት ይህን ነው ደፍኒት ፕሮፖርሽን ኮምፓውንድ ኮንስታንት ኬሚካል ኮምፖሽን ባይ ማስ ለምሳሌ ለአንድ ኤሌመንት ይህን የሚያስፈልግ ከሆነ ለምሳሌ ለአንድ ካርበን የሚያስፈልገው ኦክስጂን ከሆነ የካርበንን ደብል ብናደረገው የካርበንን መጠን ብንጨምር በዚህ መሰረት የኦክሲጂንን ካልኪሌት ማድረግ እንችላለን ማለት ነው ስለዚህ ይሄንን ነው ኮምፓውንድ ሳ ኮንስታንት ኬሚካል ኮምፖሽን ባይማስ ወይም ሎ ኦፍ ደፊኒት ኮምፖሽን ወይም ሎ ኦፍ ደፊኒት ፕሮፖርሽን የምንለው ዳልተን እነዚህን ሁለቱን ሎዎች ወይም ሁለቱን የደሞክራተስ ህጎችን ተጠቅሞ ስለ አተሞች ኤክስፕላኔሽን ለመስጠት ሞክረዋል ማለት ነው ስለዚህ እነዚህን የዳልተን ኤክስፕላኔሽኖች አተሞችን የገለጸበትን መንገድ እናያለን የዳልተን የመጀመሪያ አቶሚክ ቴዎሪ ማተር ኮንስስት ኦፍ ስማል ስሞል ፓርቲክልስ ኮልድ ማተር ወይም ቁስ አካል የአተሞች ስብስብ ነው ወይም አንድ ቁስ አካል ትንንሹን ፓርቲክሎች አተሞች የሚባሉ ትንንሾችን ፓርቲክሎች ይይዛል ነው ምለው ይሄ አንድ ማተር ቢሆን እነዚህ ትንንሹ ደቃቅ ነገሮች በጣም ትንንሹ ፓርትክሎች አተሞች ይባላሉ ስለዚህ አንድ ማተር ወይም አንድ ቁስ አካል የነዚህ የትንንሹ ፓርቲክሎች ስብስብ ነው ማለት ነው አንደኛው የዳልተነጠምቅ ቴዎሪ ሁለተኛ አተምስ አር ኢንዲቪዝብል አተሞች አይከፈሉም ነው ወይም አተም ፈርዘር አይከፈልም ምክንያቱም አተም የሚባለው የማተሩ ትንሹ ክፍል ነው ብለ ትልቅ ኤለመንት ተከፋፈስ የመጨረሻው ትንሹ ክፍል አተም ነው ስለዚህ ያቺ አተም ወደ ሌላ ወደ ትንሹ ክፍል የማትከፈል ነ ሶስተኛ ኦል አተምስ ኦፍ ኤለመንት አር አይደንትካል they have the same mass and properties. Ye element, ye and element, hullum atom, hulum atomos, temesas lemsale, hydrogen element binor, ye hydrogen element atomos, temesas ain mass na, temesas ains abaya lacho, lemsale lila, ye sodium element binor, ye sodium element atomos, mass acho, cubedet achona, sabayacho, temesas ainach, lezi, ye and element,

ከሌላ ኤሌመንት አተም ማስና እና ይለያል ለምሳሌ የሃይድሮጂን ኤሌመንት አተም ከሶዲየም ኤሌመንት አተም ይለያል ማለት ነው ሃይሮጂን ኤሌመንት አተሞች አሉት የእነዚህ የሃይሮጂን አተሞች ማስና እና ጸባይ ከሶዲየም አተም ማስና እና ጸባይ ይለያያል ማለት ነው አምስተኛ የዳልተን ህግ Atoms are neither created nor destroyed during chemical reactions. There will be separation, combination, and rearrangement of atoms in the compound. The chemical reaction atom which I fit a room, I a woman. Nagar gin, ilayalu, it amralu, when bota ik ayralu, law of conservation of mass, when kemast ebbekahigga, ተመሳሳይ ነገር አለው ማለት ነው ለምሳሌ ይህን ኬሚካል ሪያክሽን ብትመለከቱት ዲኮምፖዚሽን ኦፍ ካርበን ዳክሳይድ እዚጋ ካርበን እና ወደ ኦክሲጅን ይቀይራል ይሄ ሴፓሬሽን ነው የካርበን ዳኦክሳይድ በዚ ውስጥ የነበረ ካርበን እና ኦክሲጂን በኬሚካል ሪያክሽን ጊዜ ወደ ካርበን እና ወደ ኦክሲጂን ተለያየ እንጂ እዚ የነበረ ኦክሲጂን አልጠፋም ወይም ሌላ ተጨማሪ ኦክሲጂን አልተፈጠረም ማለት ነው ስለዚህ ይህም ሴፓሬሽን ነው ሌላ አተም አተም በኬሚካል ሪያክሽን ጊዜ ኮምባይን የሆኑና አንድ ውህድ ሊሰጡ ይችላሉ ይህንን ኮምቢኔሽን ወይም አተሞቹ ይጣመራሉ እንላለን ሌላ ሪአሬንጅመንት እዚ ጋ ሶዲየም ሃይድሮክሳይድ እና ሃይድሮክሎሪክ አሲድ ኬሚካል ሪያክሽን ቢያካሂዱ እዚ ጋ ጋር የነበረ ክሎሪን ከሶዲየም ጋር ሆነ ማለት እዚ ፕሮዳክት ጋር እዚ ጋ ከክሎሪን ጋር የነበረ ሃይድሮጂን ወደ ኦች መጣ ማለት ነው እዚ ች ኦ ሆነ ይሄ አተሙ ሪያሬንጅ ያደረገ ይህን ነው እንደ ኬሚካ ጊዜ አተሞች አይፈጠሩም አይጠፉምም ነገር ግን ይለያያሉ እዚ ጋ ሴፓሬት ያደረጋሉ ይጣመራሉ ወይም ኮምባይንድ ሆኖ አንድ ኮምባን ሊሰጡ ይችላል ወይም ቦታ ይቀያየራሉ እዚ ጋ የነበረ ክሎሪን ከሰውዴም ጋር ሆነ ሃይድሮጂኑ ከኦች ጋር ሆኖ ወተር ሆነ ማለት ነው ስለዚህ ይሄም ኮንሰርቬሽን ኦፍ ማስ ነው ወይም የማስጠበቃ ህግጋ ተመሳሳይነት አለው አምስተኛው እና የመጨረሻው አተምስ ኮምባይን ኢነፊክስድ ሆል ነምበር ሬሾ ቱ ፎርም ኮምፓውንድ ለምሳሌ ይህንን በምሳሌ አስደግፈን እስቴን ይህ የመጨረሻው ህግ የሚነግረን በኬምካል ውሂድ ወይም በኬምካል ኮምፓውንድ ውስጥ የአተሞች ሬሾ ፊክስድ ነውም ነው ለምሳሌ እዚህ ጋር ካርበን ዳይኦክሳይድን ብንመለከት ዋን አተም ኦፍ ካርበን ኮምባይንስ ዊዝ ቱ አተምስ ኦፍ ኦክሲጂን ይሄ ማለት ካርበን ቱ ኦክሲጂን ሬሾ ዋን ቱቱ ቱ ነው ማለት ፎር ኤቭሪ ዋን ካርበን አተም ቱ አተምስ ኦፍ ኦክሲጂን ያስፈልጉናል ማለት ነው ካርበን ዳይኦክሳይድን ወይም ካርበን ኮምፓውንድ ለመስራት ካርን አተም ቱ ኦክሲጂን ሬሾ ዋን ቱቱ ነው ማለት ነው ዋተር ኮምፓውንድ ብናይ two atoms of hydrogen combines with one atom of oxygen. And the hydrogen na the oxygen ratio binai when hydrogen to oxygen ratio hulet la and carbon to oxygen carbon dioxide lost and and la hulet mat. Ihe nino. The man nyo chemical compound lost the atom of ratio no. Still George, here copper element atom in the sodium እና ክሎራይድ ሶዲየም ክሎራይድ ውስጥ ያሉ አተሞችን ተጠቅመን የዳልተንን ቲዎሪዎችን እንያቸው ለምሳሌ ኮፐር አንድ አይነት ኤለመንት ነው ስለዚህ የኮፐር አተሞቹ አንድ አይነት ናቸው ኦል አተምስ ኦፍ ሴም ኤሌመንት አር አይደንቲካል ማስ ፕሮፐርቲ የአንድ ኤለመንት ሁሉም አተሞች ተመሳሳይ ነው ለምሳሌ ይሄ ኮፐር ቢሆን የኮፐር አተማዎች ናቸው እነዚህ ስፌር ካል የምታያቸው ስፌር የሚመስሉ እነዚህ ትንንሹ ፓርቲክሎች አተሞች ናቸው ስለዚህ ይሄ ኮፐር አንድ ሳብስታንስ ቢሆን ወይም አንድ ካል ቢሆን ከትንንሹ ወይም የትንንሹ የአተሞች ስብስብ ነው ማለት እነዚህ የኮፐር አተማዎች ቢሆኑ ተመሳሳይ ናቸው የአንድ ኤለመንት ስለሆኑ በሳይዝም በፕሮፐርት በጸባይ እና በክብደታቸው ተመሳሳይ ናቸው ማለት ነው ይሄኛውን ብትመለከቱት በሶዲየም ክሎራይድ ውህድ ውስጥ ይህ ትልልቁ ሶዲየም ነው ይህ ትንሹ ክሎሪን ነው ስለዚህ አሁን የሶዲየም አተሞቹ ተመሳሳይ ናቸው የምታየ ዚጋ ፖይንት ተመሳሳይ ናቸው ለምን ሶዲየም አንድ ኤሌመንት ስለሆነ የሶዲየም አተሞች በሳይዝም በፕሮፐርቲም ተመሳሳይ ናቸው ነገር ግን የአንደኛው ኤሌመንት አተም ከሌለኛው ኤሌመንት አተም ጋር አይመሳሰልም ወይም አይደንትካል አደለም ይሄ የሶዲየም አተም ቢሆን እቺ ትንሿ ስፊር የምታዩት የክሎርም ብትሆን አሁን በሳይዝም ይለያያሉ ስለዚህ የተለያየ ማስ ይኖራቸዋል የተለያየ ጸባይም ይኖራቸዋል ማለት ነው ስለዚህ ሁሉም የኮፐር ዋየር የኮፐር ኤለመንት አተሞች ተመሳሳይ ናቸው ተመሳሳይ ማስ እና ተመሳሳይ ፕሮፐርቲ አላቸው ሁሉም የሶዲየም ኤለመንት አተሞች ተመሳሳይ ሳይዝ አላቸው ተመሳሳይ ሼፕ አላቸው እና ተመሳሳይ ክብደት አላቸው ነገር ግን የሶዲየም አተም እና የክሎሪን አተም የተለያየ ማስ አላቸው የተለያየ ፕሮፐርቲ አላቸው ይሄን ነው አተምስ ኦፍ ዲፍረንት ኤሌመንትስ አር ዲፍረንት ምሉ ሾርት ካሚንግ ኦፍ ዳልተንስ የዳልተን አቶሚክስ እንሰሳብ ድክመቶች ወይም ደካማ ጎኖች አንደኛ አተምስ አር ኢንዲቪዝብል አተሞቹ አይከፈሉም ያለው የመጀመሪያ የዳልተን አቶሚክ ቴዎሪ ማለት ነው አተሞቹ አይከፈሉም ብለዋል ነገር ግን አንድ አተም ሶስት ክፍሎች አሉት እነሱም ኤሌክትሮን ፕሮቶን እና ኒውትሮን ስለዚህ አተሞች ይከፈላሉ ማለት አንድ ስንግል አተም ሶስት ክፍሎች አሉት የውጫዊ ክፍሉ ኤሌክትሮን ውስጠኛው ክፍል ፕሮቶን እና ፕሮቶን እና ኒውትሮን ናቸው ስለዚህ አንድ አተም ሶስት ክፍሎች አሉት ፕሮቶን ኒውትሮን እና ኤሌክትሮን ስለዚህ ይሄንን ማብራራት አልቻለም ዳልተን ምንድነው ያለው አተም አይከፈልም ነበር ያለው ግን አተሙ ሶስት ክፍል አለው ማለት ነው ሁለተኛ የላልትን አተሙ ቴዎሪ ድክመት አተምስ ኦፍ ሴም ኤሌመንት ማስ የአንድ ኤሌመንት አተም ተመሳሳይ ማስ አላቸው ነው ያለው ነገር ግን የአንድ ኤሌመንት አተም ተመሳሳይ ማስ ሊኖሮም ላይኖሮም ይችላል ተመሳሳይ ማስ የሌላቸው አተሞች የአንድ ኤሌመንት ከአንድ በላይ አይሶቶፕስ ካለው ተመሳሳይ ማስ አይኖሮ ስለ አይሶቶፖች ወደፊት እናያለን ስለዚህ አሁን ይህን ሃይድሮጂን አተም ብትመለከቱት አንደኛ ሃይድሮጂን ማስ ነንበር አንድ ነው ያለው ሃይድሮጂን ሁለት ሁለተኛ አይሶቶፕ ማስ ነንበር ሁለት አለው ሶስተኛ ሃይድሮጂን አተም ሶስት አለው ማስ ነንበር እንግዲህ ማስ ነንበር ማለት የፕሮቶን እና የኒውትሮን ድምር ውጤት ነው የመጀመሪያ አተም ላይ ፕሮቶን ብቻ ነው ያለው ስለዚህ አንድ ማስ አለ ሁለተኛ ላይ አንድ ፕሮቶን እና አንድ ኒውትሮን አለው ስለዚህ ሁለት ማስ አለው ማለት ነው ሶስተኛ ላይ ሁለት ኒውትሮን እና አንድ ፕሮቶን አለ ስለዚህ በአጠቃላይ ሶስት ማስ ነበር አለው ስለዚህ አይሶቶፕ ስላለው የአንድ ኤለመንት አተም ተመሳሳይ ማስ ሁሉ ማንኛውም አንድ ኤለመንት አተም ተመሳሳይ ማስ አይኖረም አይሶቶፕ ምክንያቱም አይሶቶፕ የሚባል ነገር ስላለ ስለ ቶፖች ወደፊት በሌላ ትምህርታችን እናያለን ስለዚህ እነዚህን ሁለቶቹን በትክክል ኤክስፕሌን ሳያደርግ ቀርቷል ማለት ነው